ይህ የአዲስ 1879 የግርጌ ማስታወሻ ነው። ታላቁን የኢትዮጵያ ዋንጫ ለማንሳት ፍልሚያው ቀጥሏል። አዲስ አበባ ላይ የአስመራው ቴሌ ጊዮርጊስን ማስቸገሩ ብዙ ጊዜ የተለመደ ነው። ጊዮርጊስ ግን በዛሬው ጨዋታ መሪነቱን ይዞ የኢትዮጵያን ዋንጫ ለመጀመሪያ ጊዜ የግሉ አድርጎ ለማስቀረት እየተፋለመ ነው። ከዚህ በፊት ሁለት ጊዜ ስለወሰደ ዛሬ ከደገመ የግሉ ያደርገዋል። ጊዮርጊስ ቢመራም ቴሌ የሚበገር አይደለም። ቴሌም ቢሆን ሁለቴ ስለወሰደ በዛሬው ግጥሚያ ይሄን ዋንጫ የግሉ ለማድረግ ይፈልጋል። ሁለቱም ቡድኖች በርካታ ተጫዋቾች ስላስመረጡ ፍልሚያው በብሔራዊ ቡድን ተጫዋቾች መካከል ሆኗል። ኳስ ወደፊት እየሄደች ነው። የቴሌ ተከላካዮች መንግስቱ ወርቁና ሸዋን ግዛውን በጥብቅ ይዘዋቸዋል። እነዚህ ሁለቱ ተጫዋቾች በአብዛኛው ጊዜ ተከላካዮችን ለማታለል ቦታ እየተቀያየሩ መጫወታቸው የተለመደ ነው። አሁንም ኳስ ወደፊት ስትመጣ ቦታ ለመቀያየር ተንቀሳቀሱ። ሸዋን ግዛው የመንግስቱን ቦታ ሲይዝ፣ መንግስቱ ግን ሸዋ ቦታ ላይ መገኘት ነበረበት፣ ግን አልደረሰም። ሸዋ ዞር ብሎ ሲያይ መንግስቱ ወድቋል። መንግስቱ ብዙ ጊዜ ተመትቶ ሲወድቅ ቶሎ ይነሳል። አሁን ግን ተኝቷል። ብድግ ያለና አፉን ይዞ እንደገና ወደቀ። ወድቆም ተንከባለለ። ጉዳቱ ከፍተኛ እንደሆነ ተመልካቹ ከሁኔታው ተረድቷል። የጊዮርጊስ ተጫዋቾች መንግስቱ ወደ ወደቀበት ስፍራ ተግተልትለው መጡ። መጥተውም ሁኔታውን አዩ። መንግስቱ አፉ ደም በደም ሆኗል። ቶሎ ጎንበስ ብሎ አፉ ውስጥ ያለውን ደም እጁ ላይ ተፋው። ነገር ግን ደም ብቻ አይደለም፣ እጁ ላይ ሁለት ጥርሶቹ ዱብ ዱብ አሉ። አንዱ መሬት ላይ ወደቀ። ይሄኔ በንዴት ወይኔ መንግስቱ አለ። ቀስ ብሎ ቀናለና ጥርሶቹን ኪስ ውስጥ ከተተ። በጸቡ ለመሳተፍ ጌታቸው ዱላ ገና ከግቡ ሲወጣ እዚያው መጥተው አስቀሩት። ከተጠባባቂ ወንበር ላይ መንግሥቱን ለመርዳት መሐመድ ቱርክ ሮጦ ወደ ሜዳ ለመግባት መንገድ ሲጀምር መንገድ ላይ ጥለው አስቀሩት። ግብ ግቡ በፖሊስ ቁጥጥር ስር ዋለ። ማን ነበር መንግሥቱን የመታው? ለምን? መንግሥቱ ያወራል። ተክሌ ኪዳኔ ጓደኛዬ ነው። የዚያን ጊዜ ከአጥቂ መስመር ወደ ተከላካይ ቦታ ሲመጣ ይቸዋለሁ። እኔ ከሸዋን ግዛው ጋር ቦታ ተቀያይረን ኳስ ልቀበል ስል ተክሌ ፊት ለፊት ሲመጣ ተመለከትኩት። ፊቱ ላይ የንዴት ምልክት ነበር። እንደ መጣ በቴስታ ጥርሴን ሲለኝ ወደው። ተክሌ በርግጥ ተናዷል። የሆነውን ነገር በኋላ ነው ያወቅኩት። መጀመሪያ ነገሩን ብረዳ ጥንቃቄ አደርግ ነበር። እኔ ተመትቼ በወደግኩበት ተክሌ ተናዶ ቁልቁል እያየኝ ይሳደብ ነበር። መጎዳቴንና ጥርሴ መውለቁን ደጋፊው ስላወቀ ተናዶ ወደ ሜዳ ሲገባ አጥር ላይ ተንጠልጥሎ ከፖሊስ ጋር ግብ ግብ ገጠመ። ዳኛው ተክሌን በቀይ አስወጣው። ተክሌ ጓደኛዬ ነው። በሦስተኛው የአፍሪካ ዋንጫ የፍጻሜ ጨዋታ ከግብፅ ጋር ስንጋጠም እርሱ የመጀመሪያውን እኔ ደግሞ የማሳረጊያውን ግብ አግብተን ዋንጫውን ስንወስድ ሌሊቱን ሙሉ በተለይ ከእርሱ ጋር ተቃቅፈን ስንጨፍር ነበር ያደርነው። በዚያ ላይ በጣም ወዳጄ ነው። አስመራ ለመዝናናት ስሄድ እንኳን እርሱ ቤት ነበር የማርፈው። መኪናውን ይሰጠኝና እርሱ በሌላ ትራንስፖርት ይጠቀማል። ከአስመራ ተጫዋቾች በተለየ ሁኔታ ከእርሱ ጋር እንግባባለን። ተክሌ እኔን በዚህ ሁኔታ ለመምታት መድፈሩ አስገርሞኛል። በእኔ ላይ የደረሰው ነገር ሲታወቅ ረብሻው ተጋጋለ። የእኛ ልጆች ተክሌን ካልገደልን እያሉ ግብ ግብ ፈጠሩ። ተክሌ ከሜዳ ወጣ። ነገር ግን ሕዝቡ ተፈርቶ በፖሊስ የተጠበቀ ነው። ለረፍት እንደወጣን አንድ የተናደደ የእኛ ቲፎዞ መጥቶ ተክሌን ግደለው ብሎ ሽጉጥ ሰጠኝ። ሽጉጡን ከየት እንዳመጣው ባላውቅም ሳየው
أستنكتين أني إمبي بلو رسوس لتنا الددى تكلي لي يتكس بطال بيساقاو بيوتي يمالو الدو نقر بنور مسارعناو يتنا الددون ينيان دقافي عرقا قهوتنا ودبوتاون دي ملس أدرق وانجاون إنيا وسدن نقرقن ترسي مولاكوننا يقوداتين متأن دقافي وسلاية تكلين كال قدلن كزيه أنهيدن بلو استاديمون موج آمك بيون كببوز يتلين سرفيس أسكومو بهاي الوسط قبتو فتشو تكليقن يلم بوليس نقروس لقباو بأمبولانس شفافنو أسقبتو أسملتو ينيا دقافيوج بيوتيلو بفلقوتم ألاقينوتم بوليس جن ودى إيربورت وسدنا الزياو كزي بوهالا يهونون تاريك بكفولت جيتاتشن إذن متعلن منغستو وركونا تكلي دنجت ساب تفترو تواكسو منغستوم ترسو ولك كزي بوهالا يهونون عس قرامي تاريك بكفولت زن متعلن تاريكو ملا يدرسن يترسوس مج الرشا من يهون أسكرا منهم تاريك إذن متعلن ودي بتسبو تشاكشن سلابرون نتاكشو سلوداجن نتاكشو كلبنا مسكرا لن أهونم عندي هون داما ربن إتلاهيو تاريكوشن مقرباتشن قتلا لن كلبنا مسكرا لن أجن أستنا أرديس أسرس من سباستي